ሜርካቶ ቲዩብ እንስተለን ተመልካቾቻችን ይሂ ሜርካቶ ቲዩብ ነው። በዚህ ቻናል ባገራችን ያለውን የገበያ ሁኔታ እየዳሰስን ሲሆን ወደፊትም እንቀጥላለን። በሜርካቶ ቲዩብ የማይነካ የማይዳሰስ የለም። ከትንሽ አይቤት ካንስቶ እስከ ሪል ስቴት ድረስ እናስቃኞታለን። በሚቀጥለው ቪዲዮ እንድናካትለው የሚፈልጉትን ማንኛውንም ነገር በኮሜንት ያሳውቁን። ሪዝክታችን የተለያዩ ማሽነሪዎችን ይዘን ቀርበናል። መልካም ቆይታ። እሺ ሰላም ወልሽ እናስ። እሺ ስምሽ ማን ልበል? ስሜ መልክ። መልክ? አዎ። እሺ መልክ፣ እዚህ ጋር ማኪታ የሚባለው የእንጨትና የእንት መቁረጫ መሰለኛ። እስቲ ስለሱ ንገሪ። ምን ይባላል? ሜትርፉ። እሺ። የእንጨትና አልሙኒየም ነው የሚሰራ። ስላይድ ያደርጋል። ብዙ ጊዜ ሶፋ የሚሰሩ ሰዎች ይጠቀሙታል። 45 ዲግሪ ይቆርጣል። እንጨትና ምንድነው? እንጨትና አልሙኒየም ነው የሚሰራው? እስቲ ያው ብለዱ ይቀየራል። ብለድ አለው መላጭ ምላጩ ማለት ነው። እንጨትም የእንጨት ሲሆን እንጨት ይቀይራሉ። አልሙኒየም መስራት ሲፈልጉ አልሙኒየም እንጨትም ይቆርጣል ይላልሽ ነው። እሺ በጥርሶቹ ሳይዝ ልዩነት አለው እዚህ ጋር የሚተካከው ምላጩ? አዎ። አሁን ብዙ ጊዜ አልሙኒየም ሲሆን ጠቅጠቅ ያለ ጥርስ ነው የሚፈልጉት። እስከ 80 እስከ 120 ጥርስ ይባላል። እሱን ነው የሚጠቀሙት። ለእንጨት ሲሆን ደግሞ ዘርዘር ያለ ነው የሚጠቀሙት። በተለይ ላይ አሁን እንዳለው አይነት ማለት ነው። እሺ አሁን ስንት አይነት ጥርስ አለ? በጥርሶቹ ብዛት አይነታቸው ስንት? አይነታቸው ከ48 ጀምሮ አለ እስከ 120 ድረስ ጥርሱ ይለያያል። 48 እስከ 120 ማለት ስንት ብዛታቸው ስንት ይሆናል? እኮ የትይዛቸው ብዛት ምላጩ ራሱ ሆኖ ትይዙ ጠቅጣቃነቱ ነው እኮ። ለዚህ በጠቅጣቃነቱ ስንት አይነት አለ? አራት አምስት አይነት። እሺ አይነቱ ትነግኛው። አንደኛው አይነት ምን አይነት ነው? ብራንድ ነው ትለ? በብራንዱም ዋጋውም ያለው ልዩነት እንድትነግሪኝ። የዋጋ ብዙም ልዩነት የላቸውም። በማእኛ አሁን ማኬታ ስለሆነ የምንሸጠው ማንኬታ ነው። እሱ ስንት ነው የሚሸጠው? ለብቻ ምላጩ የአልሙኒየም ሲሆን 3000 ብር። የአልሙኒየም ሲሆን ማለት ነው። የአልሙኒየም ሲሆን አንድ አይነት ብቻ ነው ያለው ማለት 3000 ብር ብቻ? አዎ 254 እንደ ሳይዛቸው ነው። እንደ ሳይዛቸው እየጨመረ ይላል። እሺ ስንት አይነት ሳይዝ አለ? 3 አይነት ሳይዝ አለ። 3 አይነት ሳይዝ አለ። የአልሙኒየም መቁረጫ ሲሆን ማለት ነው። እሺ ትንሹ ሳይዝ ስንት ነው ዋጋው? ትንሹ ሳይዝ 2700 ብር ነው። ግን ይሄኛው የሚወስደው ሁለት አይነቱ ብቻ ነው። 260ና 254 ብቻ ነው የሚወስደው። እሺ ሶ አሁን ማከለው 260 ነው። ይሄ የሚወስደው ይሄኛው ማሽን የሚወስደው እስከ 305 አለ። ግን ይሄኛው የሚወስደው 260 ነው። ኦኬ ሶ ዋጋው ስንት ነው? ዋጋው 3100 ብር። የእንጨት ሲሆን ስንት አይነት ለጥርሳ ብላጭ? ተመሳሳይ ናቸው። 254 እና 60 ነው የሚወስደው። ግን ዋጋው ይቀንሳል። 1500 ብር እስከ 1900 ብር ድረስ። ትንሹ 1500፣ ትልቁ ደግሞ 1900። እሺ በምንድን ነው የሚሰራው ነገር? ይሄ በኤሌክትሪክ ሶኬት አለው። በሶኬት ተሰክቶ ነው የሚሰራው። እሺ ስንት ነው ዋጋው አሁን? ዋጋው 25500 ብር። 25500 ብር። ይሄ በዚህ ሳይዝ ብቻ ነው ያለው ወይስ የተለያየ ሳይዝ አለው? አሁን ለጊዜው እኛ ያለን ይሄ ነው። እሺ ትንንሽም አሉ። ስላይድ ማያደርግ ሎርማን አለው አነስተኛ 16000 ብር ትንሹ ማለት ነው። ከዛ በቃ ሌላ ስንት? ሁለት አይነት ብቻ ነው? 30 ምናምን ሺህ ብር ይሸጣል እንደ ሳይዝ። ከዚህ የሚተልቅ ማለት ነው። ሶስት አይነት ነው ያለው። አሁን አይነቱንም እንድትነግሪኝ ነው። በዛ ሜትር ደረጃ ከዛ አራት አምስት አይነት አለ በመጠናቸው ማለት ነው። ትንሿ የምትባለዋ ስንት ነው የምትሸጠው? 16000 ብር። ከዛ ሁለተኛውስ? ሁለተኛው አለ 22000 ብር። እሺ ሶስተኛ ነው የሚኛው። ከዛ ከላይ መሰንጠቂያም ከዚህ ከፍ ሲል ደግሞ መሰንጠቂያ ይጨምራል። መሰንጠቂያ ያለው አለ፣ ኖርማል አለ። ስንት ነው እሱ? 31 ኖርማል። እሱ አንድ ላይ ነው። ከስር ኖርማል ይቆርጣል፣ ከላይ ደግሞ ይሰነጥቃል። ቻይና ስሪት ነው። ዲያሜትር አለ የተለያየ ዲያሜትር። ይሄኛው ግን ባለ አባው ነው። ጥርሱ ምን ተቀየረ ያለው? አይ ቀየረ የለውም፣ ግን ጥርሱ ስታክ መቀየር ይቻላል። በምንድን ነው የሚሰራው? ቤንዚን ማለት ነው።
ይሄ ራቱ ነው ያው ማለት አምስት ሺህ 500 ይባላል ግን የሚያወጣው ያው 4.5 ድረስ ነው ዋጋው 33000 ብር ነው እና ራቱ ፋይርማን በጣም የታወቁ ናቸው በቻይና ፕሮዳክቶች ማለት ነው እንትን ፖተር ላይ ያለው ሃሮ ፓወር ነው 3 ኪሎ ዋት ነው 3 ኪሎ ዋት አዎ 3000 ዋት ማለት ነው 3 ኪሎ ዋት ሳይሆን 3000 ዋት ነው የሚያመነጨው ያው ዋጋው 23000 ብር ነው 23000 ምርታቸው ከተምንዳችሁ ምርታቸው ያው የቻይና ምርት ነው እሺ ቀጥሎ ያለው ማለት ቫክሰን ማለት ያው ተመሳሳይ ኢንተርናሽናል አዎ ከሰር ያለው እና ይሄን ልንቀር እነዚህን ታውቃለህ ይሄ አሁን ፋየርማን ይባላል ዌልዲንግ ጀነሬተር ነው ዌልዲንግ ጀነሬተር ማለት ላይት የሚሰጣል እንደገና ይበይዳል ሲብም የሚበይደው 160 አምፔር ነው ጀነራሊ እንትኑ 5 ኪሎ ዋት ነው እና ዋጋው 50000 ብር ነው ፋየርማን ቤንዚን ነው ማለት ነው ያው በቤንዚን ነው የሚሰራው ብዙ ጊዜ ዌልዲንግ ጀነሬተሮች እንትኖች ናቸው ናፍጣዎች ናቸው ይሄ ግን ከሱ ትንሽ ተለይቶ እንትን ያለ ማለት አንድ ናቸው ቤሉክስ ማለት እንትን ነው ጀነሬተር ነው ይሄ 6000 ዋት ነው ግን እስከ 5.5 ድረስ ነው ማመንጨት የሚችለው ጃፓን ፕሮዳክት ነው ዋጋው 35000 ብር 35000 እነሱ ማለት ያው አንድ ናቸው ከዚህኛው ጋር ካየናቸው ጋር አንድ ናቸው ተመልካቾቻችን የዛሬው ዝግጅታችንን በዚሁ አበቃን። ይህ መሰል ቪዲዮችን ለማግኘት ከፈለጉ ሰብስክራይብ በማድረግ የደውል ምልክቷን ጫኑ። ላይክ፣ ሼር፣ ኮሜንት በማድረግ የዩቲዩብ ቤተሰብ ይሁኑ። ለዛሬው ሰላም።